የንግስተ ሳባ ቤተሰቦች እንደምን ከርማችኋል? እኔ እግዚአብሔር ይመስገን እኔ ጋር ሁሉም ሰላም ነው። ዛሬ በሌላ ቪዲዮ መጥቻለሁኝ። ሼር ላደርጋችሁ ፈልጌ ነው። እንደምትመለከቱት ምንድነው ያላችሁ ይሆናል። እንደምትመለከቱት ቤት ውስጥ ነው የሰራሁት። የራስጌ እንትናት አምፖል ናት። ቤት ውስጥ ባሉኝ ነገሮች ነው የሰራሁት። ሙሉውን ለቅቄዋለሁ ከምን እንደሰራሁትና እዩት። እንትን ለማለት ያህል ነው ይሄንን በድምጽ ሪከርድ ላደርግላችሁ የፈለኩትኝና ቤት ውስጥ ባለው ነገር ነው የሰራሁትኝ። የመጀመሪያ ስራዬ ነው። እንደዚህ አይነት ነገር ከዚህ በፊት ሰርቼ አላውቅም፣ ግን በሳምንት አንዴ እንደዚህ አይነት ነገር መስራት ስለፈለኩኝ ሼር ላደርጋችሁ ነው ይሄንን የፖስትኩትኝና የመጀመሪያ ነው። አስተያየት እንድትሰጡኝም ፈልጋለሁኝ። እዩትና እስኪ ሲበራና ሲጠፋ አሳያችኋለሁኝ። እንደምትመለከቱት ላዩ ላይ ራሱ መብሪያና ማጥፊያ ያለው ሙሉውን ገብታችሁ ይዩት። መብራቱን አጠፋና አሳያችኋለሁኝ ማለት ነው። ቆይ ይሄው እንደምትመለከቱት ነው። ግቡና ሙሉውን ማየት ትችላላችሁ። በጣም ሲምፕል በሆነ መንገድ ቤት ውስጥ ባለን ነገር ነው የሰራሁትኝ። እጅግ በጣም ነው የወደድኩት። ይሄ የመጀመሪያዬ ነው። ከዚህ በፊት እንደዚህ አይነት ነገር ሰርቼ አላውቅም፣ ግን በሳምንት አንዴ እንደዚህ የእጅ ስራዎች ክራንትን ለማለት አስቤያለሁኝ ሰርቼ ለመልቀቅ እና እስኪ አስተያየት ስጡኝ። እዩትና ሙሉ ቪዲዮን አስተያየት ስጡኝ። በጣም ነው የወደድኩትኝ። እሺ ሙሉ ቪዲዮን ይዩት። በጣም ነው የማመሰግነው። ይሄን ቪዲዮ የምታዩ አዲስ ጓደኞች ካላችሁ ሰብስክራይብ አድርጉ ቻናሌን። በጣም ነው የማመሰግነው። ወደ ቪዲዮው ግቡ።